ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ እንኳን በሰላም መጣችሁ ዛሬም እንደተለመደው ጥሩ ቆንጆ የሆነ ውህድ ይዤላችሁ መጥቻለሁኝ ይህ ውህድ እንግዲህ የምንጠቀመው ፊታችን ሲደርቅብን እንዲሁም ደግሞ በፀሐይ ምክንያት ፊታችን ጥውልቅ ሲልብንና የተለያዩ ምልክቶችን በመናይበት ጊዜ በተለይ አይናችን አካባቢ የድካም ነገር ሲሰማን እንደነዚህ አይነት ምልክቶችን ጠቆር ያለ ነገርና ስታዩት ራሱ ፊታችሁ በቃ ድክም ያለው ነገር ሲመስላችሁ በጣም ቆንጆ የሆነ ውህድ ነው የምንሰራው አብራችሁ እንድትሆኑ ጋብዛችኋለሁ መልካም ቆይታ ለዛሬው ውህዳችን የምንጠቀመው እዚህ ጋር እንደምታዩት አጃ አዘጋጅቻለሁ ያው ኦትሚል ማለት ነው ቤታችን ውስጥ የማይጠፋ ነገር ነው ለጤንነት በጣም ወሳኝ ነገር ነው እንዲሁም ለቆዳችን ፍቱን የሆነ ነገር ነው እሱን እንጠቀማለን እንዲሁም ደግሞ እዚህ ጋር እንደማሳያችሁ ግሪን ቲ አስቀምጫለሁ ማለት ነው እሱንም እንዴት አድርጌ እንደምጠቀመው አሳያችኋለሁ ለፊታችን በጣም ወሳኝ ነው በተለይ ደግሞ ይሄ አንቲ ኤጂንግ ፋክተር አለው ቆዳችን ቶሎ እንዳያረጅና የተጎዳውን ፓርት እንዲያገግም የማረግ አቅም ስላለው እሱንም እንጠቀማለን እዚህ ጋር እንዳሳየኋችሁ አቮካዶ አለኝ ሙዝ አለኝ እንዲሁም ደግሞ ማር አለኝ ማለት ነው እነዚህ ያው ሁሌ ቤዚክ ናቸው ብዙ ጊዜ እንጠቀምባቸዋለን ነገር ግን እነዚህ ከሌላችሁ ሰብስቲቲዩት ያያረጋችሁ በሌላ ነገር መጠቀም ትችላላችሁ እንግዲህ ውህዳችንን ካረግን በኋላ ደግሞ እንደ ሁሉ ጊዜው በቤታችን ያለውን ሞይስቸራይዘር ለፊታችን የሚሆን ሎሽን ማለት ነው የፊት ሎሽን እነሱን መጠቀም አትርሱ የፈለገ እነዚህን ውህድ ብንጠቀም ያስፈልጉናል ማለት ነውና የሰጠነውን ነገር በደንብ ኪፕ እንዲያደርግ ይረዱናል በዛ ላይ ደግሞ የበለጠ ፊታችን ፍክት እንዲል ይረዳናል ማለት ነው እንግዲህ እንዳያችሁኝ በዛ ያለ አውትስ ነበር ያስቀመጥኩት ለሰውነቴ የሚሆነውን ቀንሼዋለሁኝ እዚህ ጋር እንግዲህ ለፊቴ የሚሆነውን በደንብ አድርጌ ውሃ አደርግበታለሁኝ ልክ እንደምታዩት እንደዚህ በሚዘፈዘፍበት ጊዜ ኦትስ እንግዲህ አንድ ባህር ያለው ማለት ነው ልክ እንደ ወተት ሆኖ ነው የሚወጣው ይሄ ደግሞ በጣም ለፊታችን ለቆዳችን በጣም ቆንጆ ነው የሞተ ቆዳ የማስወገድ አቅም አለው እንዲሁም ደግሞ ፊት የማለስለስና ፊታችን ቆዳችን እድስ አድርጎ አዲስ ቆዳ ነው የሚሰጠን ማለት ነውና ወዲያው ደግሞ ስታደርጉት ለውጡን የምታዩት ነገር ነውና በጣም ከምወደው የተፈጥሯዊ ውህድ ከምሰራበት ነገር አንዱ ነው ማለት ነውና ልክ እንደምታዩት እንደዚህ ብዙም ሳትቆዩ ውሃ አድርጋችሁበት ብቻ እንደዚህ ውሃ ይሰጣችኋል ማለት ነው ወተት የመሰለ ነገር ነው በተለይ ደግሞ አሁን በጾም ጊዜ ራሱ እንደዚህ ወተት ምናም መጠቀም ማንችልበት ጊዜ ይጠቅመናል ማለት ነው እንግዲህ ሌላው እዚህ ጋር እንዳሳየኋችሁ የግሪን ቲ ነው የምጠቀመው ግሪን ቲን ውሃ ውስጥ አድርጌ ዘፈዝፈዋለሁኝ እዚህ ጋር የተጠቀምኩት ኖርማል ውሃ ነው ማለት ነው ሙቅ ውሃ ምናምን አልተጠቀምኩም ለፊቴ ስለምፈልገው ዝም ብዬ በውሃ ነው ዘፈዘፍኩት እናንተ ከፈለጋችሁ ሙቅ ውሃም ዘብዝፋችሁ የቀዘቀዘውን መጠቀም ትችላላችሁ እኔ ግን ኖርማል ውሃ ነው የተጠቀምኩት ከዛም እንግዲህ የዘፈዘፍኩትን አጃውን ትንሽ እየቀነስኩኝ አወጣዋለሁ የሁሉንም መጠን እንደተለመደው ዲስክሪፕሽን ላይ አስቀምጥላችኋለሁ አሁን መጀመሪያ የምንሰራው ማስክ ነው ማለት ነው ለፊታችን ማስካችንን ለመስራት እንዳያችሁኝ አጃ የዘፈዘፍኩትን ካወጣው በኋላ ማር ጨምሬበታለሁ ከማሩ ጋር ደግሞ ሙዝ ነው የጨመርኩት ሙዝም የቆረጥኳት ፓርት ብቻ ነው የተጠቀምኩት ለፊታችን ስለሆነ ያን ያህል ብዙ ስለማንፈልግ እሱን እናደርግና እናደባልቀዋለን ማለት ነው አጃው ምንም የተፈጨ እንኳን ባይሆን ውሃ ስለነበረው በደንብ አድርጎ ላም ይላል ማለት ነው ወዲያ ሁሉንም ስታገናኙት ይገናኙላችኋልና በጣም ቆንጆ ነው ከዛ አቮካዶ ደግሞ አንድ ማንኪያ ምትሆን ከአቮካዶ ወስጄ ጨምሬበታለሁ ከዛ አቀላቅለዋለሁ በደንብ አድርጌ እንደዚህ በማንኪያ ጫን ያልኩኝ ጓጉሎ ነገር እንዳይኖር በደንብ አድርጌ አቀላቅለዋለሁ ማለት ነው እንግዲህ እንደምታዩት በጣም ቀላል ነው እንግዲህ ከትንሽዬ ደግሞ ከሻይ እንትናችን ከግሪን ቲው አደርግበታለሁ ማለት ነው እንግዲህ ማስካችን ሬዲ ሆነ ማለት ነው አሁን የቀረን ደግሞ እስክራብ ነው መንሰራው በጣም ቀላልና ቆዳችንን የማይጎዳ እስክራብ ነው መንሰራው እስክራቤን ለመስራት የዘፈዘፍኩትን አጃ አደርግበታለሁ ከዛ ማር አደርግበትና ሌላ ነገር ምንም ሳንጨምርበት እንደዚህ ይሆናል ማለት ነው ይሄንንም ፊታችን ላይ ያደረግን እንዴት እንደምንቀባ አሳያችኋለሁ በጣም ቆንጆ ውህድ ነው የሰራነው እንግዲህ አብራችሁኝ ሆኑ እስከ መጨረሻው ድረስ
ውህዳችንን ሰርተን ከጨረስን በኋላ አሁን ደግሞ መቀባት ነው የሚቀረው ማለት ነው። ይሄ እንግዲህ በጣም ደስ የሚለው ፓርቱ ነው። በጣም ነው የምወደው ውህድ እንደዚህ አይነት ነገሮችን ያደረኩኝ ፊቴን መንከባከብ። እንግዲህ ዛሬ የምንጠቀመው ለፊታችን ክሊንዘር ቅድም የሰራ ነው ውሃ ዘፍዝፈን ያስቀመጥነው እንትኑን አጃውን ነው ማለት ነው። አጃ እንግዲህ ለፊታችን ፍቱን የሆነ መድኃኒት ነው። በተለይ ለሰውነታችንም ለፊታችንም በጣም ቆንጆ ነው። የሞቱ ቆዳዎችን ያስወግድልናል። በዛ ላይ ደግሞ ፊታችን ከተጎዳ ፀሐይ ከጎዳው በቃ በጣም ጥውልቅ ያለ ካስቸገረን ለዛ ሁሉ ነገር መድኃኒት ነው ማለት ነውና በተለይ ደግሞ ልጆች ካሏችሁ ለልጆቻችሁ ለሰውነታቸው ሽክር ያለ የሚያስቸግራቸው ከሆነ የተለያዩ ነገሮች እየወጡ በተለይ ደግሞ ይሄ ዳይፐር ራሽ የሚወጣባቸው ከሆነ የሚቆስልባቸው ከሆነ ገንዳቸው ውስጥ ወይም የነሱ መታጠቢያ ውስጥ እንደዚህ ባጃ ዝፍዝፍ ብታረጓቸው ሰውነታቸው ቶሎ ይደርቅላቸዋል ይሻላቸዋል ማለት ነው። እንደዚህ አድርጌ እንግዲህ ፊቴን ጽድት ካደረኩት በኋላ ወዲያው ነው ለውጡን የምታዩት። የሚገርመው ነገር ታጥቤ ስመጣ እንደዚህ በመነካው ጊዜ በጣም ልስልስ ያለ ቆዳ ይሰጠኛል፣ ፍክት ያደርጋል ወዲያውና እንደዚህ ውህድ መስራት ራሱ ችኩል ብላችሁ ማትችሉ ከሆነ ይሄንን ብትሞክሩትና ፊታችሁ ላይ ብትጠቀሙት ብዬ እመክራችኋለሁ። ፊቴን በደንብ አድርጌ ካጸዳው በኋላ አሁን ደግሞ ቅድም የዘፈዘፍነውን የግሪን ቲ ውሃ እንጠቀምበታለን ማለት ነው። ይሄንን ልጠቀም ዛሬ ፈለግኩት ፊቴ ላይ ትንሽ ድካም ስለተሰማኝና በተለይ ደግሞ እንደዚህ ስክሪን ስታበዙ አይናችሁ አካባቢ የተለያየ ምልክት እየወጣ የሚያስቸግራችሁ ከሆነ ይሄንን ድካም ቶሎ ወዲያው እንዲጠፋላችሁ የምትፈልጉ ከሆነ ፊታችሁ እንዲነቃቃ እንግዲህ ግሪን ቲ በጣም ቆንጆ ነው ማለት ነውና ለቆዳችን መነቃቃት እንዲሁም ደግሞ ወደ ነበረበት ቦታ እንዲመለስ የማድረግ አቅም አለው። በዛ ላይ ደግሞ እንደ አንቲ ኤጂንግ እንትን ነውና ፋክተር አለውና በጣም ቆንጆ ነው። ውሃውን እንደዚህ ያደርጉት ተጠቀምበታለሁ። እዚህ ጋር እየቀረስኩ ስለሆነ ያን ያህል እንትን አላልኩበትም ውሃውን አላደረኩም። እናንተ ግን በደንብ ያፈሰሳችሁ እንደመታጠብ አድርጋችሁ መጠቀም ትችላላችሁ ማለት ነውና በጣም ቆንጆ ነው። ፊት ያነቃቃል። ከዛም እንግዲህ እስክራብ እናረጋለን። ቅድም የሰራነው እስክራባችን ሬዲ ነው ማለት ነውና በአጃና በእንትን ማር ነው የተጠቀምነው። በሱ አድርጌ ፊቴን በደንብ አድርጌ አሸዋለሁ ማለት ነው። ይሄንን የተጠቀምኩበት ምክንያት አለኝ። ፊታችንን ያን ያህል የሚጎዳ ነገር አይደለም። በመናሽበት ጊዜ የፈለገ እንትኑ አጃው ነገሮቹ ቢኖሩም ያን ያህል ፊታችንን አይፈትግብንም እና በቀላሉ የሞቱ ቆዳዎችን እናስወግዳለን። ማርም ደግሞ ፊታችን እንዳይደርቅ ይከላከልልናል ማለት ነውና እሱን ብትጠቀሙ በጣም ጥቅሙን ታገኙበታላችሁ። ፊቴን ለስላሴውን ልነግራችሁ አልችልም። በጣም ነው ደስ የሚለው ልዩነቱን መቼም እናንተም ታዩታላችሁ። በጣም ያንጸባርቃል። በዛ ላይ ደግሞ ፊቴን ስነካው በጣም ነው ደስ የሚለው። በጣም ነው ልስልስ ያለውና እንድትሞክሩት እንግዲህ አበረታታችኋለሁ ማለት ነው። እንደዚህ አርገን ፊታችንን ካሳመርን በኋላ አሁን ደግሞ እንግዲህ የማስካችን ተራ ነው ማለት ነው። በጣም ደስ ከሚሉኝ የማስክ አይነቶች ይሄ ነው ማለት ነው። ብዙ ጊዜ ተጠቅሜዋለሁ። በጣም ቆንጆ ነው። የሌለው ነገር የለም። አጃ አለው፣ አቮካዶ አለው፣ ሙዝ አለው፣ እንዲሁም ደግሞ ማርም አለው። በጣም ሁሉም ነገር የሚጠቅሙ ነገሮች ናቸው። እንዲሁም ደግሞ ግሪን ቲያችንንም እዚህ ላይ ጨምረናል ማለት ነው። በጣም ነው ደስ የሚለው። ሰውነታችሁ ላይ ፊታችሁ ላይ በብታረጉበት ጊዜ በጣም ነው ደስ የሚላችሁ። ሪላክስ ታደርጋላችሁ። ብዙ ጊዜ ማሳጅ ስናደርግ የተለያዩ ነገሮች ስናደርግ ፊታችን ይነቃቃል ምን ይላልና እንዲሁም ደግሞ እንደዚህ አይነት ማስክ ማድረግም ደግሞ በጣም ቆንጆ ነው። ለፊታችሁ ይጠቅማችኋል። እንግዲህ 10 ደቂቃ ወይ 20 ደቂቃ ካቆያችሁት በኋላ እንደዚህ አድርገን እናስለቅቀዋለን ማለት ነው። ዛሬ በውሃ ብቻ ሳይሆን በግሪን ቲው ነው ማለት ነው ማስለቅቀው። ግሪን ቲ እንደነገርኳችሁ ብዙ ጥቅም አለውና በተቻለ መጠን ለፊቴ እየሰጠውት ነው ማለት ነው። ከሌላችሁ ግሪን ቲ ማትጠቀሙ ከሆነ በውሃ መታጠብ ትችላላችሁ ማለት ነውና እንግዲህ እንደነዚህ አይነት ውህዶችን ስንሰራ ግዴታ ይሄ ከሌለ ምናምን የሚባል ነገር የለምና ቤታችን ያለውን ነገር ለኛ በሚስማማን ነገር እየተካን መጠቀም እንችላለን ማለት ነውና እንደዚህ አድርጌ እንግዲህ በግሪን ቲ ጽድት ታደርገውና ከዛ በኋላ ደግሞ በውሃ በደንብ አድርጌ ታጠባዋለሁ። ለብ ያለ ውሃ ነው የምጠቀመው። ነገር ግን መጨረሻ ላይ ሁሉ ነገር አድርጌ ከጨረስኩ በኋላ
በቀዝቃዛ ውሃ ለቀለቃለው ማለት ነው ብዙ ጊዜ የምትጠይቁኝ ጥያቄም አለ እንደዚህ ከተጠቀምን በኋላ በሳሙና እንታጠባለን ነው የሚል ነገር አለና በሳሙና ልታጠብም መጀመሪያ ንጹህ የሆነ እንትን ፊት ስለሚሆን ያን ያህል ሳሙና መጠቀም አያስፈልገንም ማለት ነውና በለብ ባለ ውሃ አድርገን በቀዝቃዛ ከተለቀለቅ ነው በቂው ነው ከዛ በኋላ እንግዲህ ወዲያው እንትን እንዳልን ከታጠብን በኋላ የፊታችን እርጥበት ሳይደርቅ ማለት ነው በጣም ቆንጆ ያለ ወዲያው የፊታችንን ሎሽኖች መጠቀም አለብን ሞይስቸራይዘራችንንም የተለያዩ ነገሮች ምንጠቀምም ከሆነ እነሱ መጠቀም ትችላላችሁ እንግዲህ አሁን በጣም የወደድኩት ለብዙዎቻችሁ ያስተዋወቅኳችሁን ሴራቪ ነው መጠቀመው እኔ እሱን ተጠቅም ያለሁኝ እንግዲህ እንደምታዩት ፊቴን ለውጡን እንግዲህ ከመናገር በላይ አይቶ ማየትና መመስከር ይቻላል ማለት ነው ፊቴን በጣም ለውጦልኛል በጣም ነው ልስልስ ያደረገው በዛ ላይ ደግሞ ፍክት አድርጎልኛል ማለት ነውና ምንም አይነት ሜካፕ ሳትጠቀሙ እንግዲህ ፊታችሁ እንደዚህ ማሳመር ትችላላችሁ ማለት ነው እንግዲህ ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ በሌላም ቪዲዮ እንግዲህ እስከምንገናኝ ድረስ በዚሁ ላይ ያችኋለሁ መልካም ቀን ይሁንላችሁ ቻው